ሰበር ዜና፣ የዘመነ ካሴ ቤተሰቦች መታገታቸው ተሰማ። ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች፣ እነሆ ከታማኝና ውስጥ አዋቂ መረጃ ምንጮች የደረሱንን ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ይዘን ቀርበናል። ዋና ዋና ዜናዎቹን አስቀድመን እንጠቁማችሁ። ሰበር ዜና፣ የዘመነ ካሴ ቤተሰቦች መታገታቸው ተሰማ። ከታገቱት የዘመነ ካሴ ቤተሰቦች መካከል ልጆቹና ወንድሞቹ ሳይኖሩበት አይቀርም እየተባለ ይገኛል። ቀዳሚው መረጃችን ነው። ድምጻዊ ዳኘ ዋለ በማዲንጎ አፈወርቅ ሞት ተጠረጠረ። ከሁለት ዓመት በፊት ከዚህ ዓለም በድንገት በሞት የተለየው የድምጻዊ ማዲንጎ አፈወርቅ የቅርብ ቤተሰቦች የአርቲስቱን አሟሟት በተመለከተም አዲስ መረጃ አውጥተዋል። ዝርዝሩን ይዘናል። ብልጽግና ያሰረጋቸው ፋኖዎች ተያዙ። የአማራ ፋኖ ህዝባዊ ድርጅት ሰብሳቢ የሆነውን እስክንድር ነጋን ለመግደል ፋኖን የተቀላቀሉ የመንግስት የደህንነት ሰዎች ሰሞኑን በቁጥጥር ስር መዋላቸውም ተሰምቷል። ሙሉ መረጃውን እናደርሳችኋለን። አቡነ ሉቃስ አቡነ ማቲያስን ተቃወሙ። ከቀናት በፊት የደመራ በዓልን አስመልክቶ ብፁዕ አቡነ ማቲያስ ባደረጉት ንግግር ላይ በአማራ ክልል እየተደረገ ስላለው እልቂት ምንም አለማለታቸው አቡነ ሉቃስን ጨምሮ በብዙዎች ዘንድ ተቃውሞ ቀስቅሷል። በስፋት የምንመለከተው ጉዳይ ነው። ለደመራ በዓል የተሰባሰቡ ፋኖች ከባድ አደጋ ገጠማቸው። ከዚህ ጋር በተገናኘ ደግሞ ትምህርት እንዲጀመር የሚቀሰቀሰው መንግስት ትምህርት ቤቶችን ማፍረስ ጀምሯልም ተብሏል። ዝርዝር ይኖረናል። በዘመነ ካሴ የሚመራው የአማራ ፋኖ በጎጃም አንድ ሻለቃ አመራር በዛሬው ዕለት ለመንግስት እጁን መስጣቱ ተሰማ። በፋኖ አመራሮች የባንዳነት ተግባር በርካታ የፋኖ አባላት ከትግሉ ውጪ እየሆኑ ነውም ተብሏል። ዝርዝር መረጃዎችን ይዘናል። አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር መረጃዎቹ እናልፋለን። ሰበር ዜና፣ የዘመነ ካሴ ቤተሰቦች መታገታቸው ተሰማ። ከታገቱት የዘመነ ካሴ ቤተሰቦች መካከል ልጆቹና ወንድሞቹ ሳይኖሩበት አይቀርም እየተባለም ይገኛል። በጎጃም የሚንቀሳቀሱ የፋኖ ኃይሎች መካከል እየተደረገ የሚገኘው የእርስ በርስ ግጭት ከጊዜ ወደ ጊዜ አድማሱን እያሰፋ መምጣቱን የሚወጡ መረጃዎች እያመላከቱ ይገኛሉ። በተለይም በአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴና የእስክንድር ነጋ ደጋፊ በሆነውና እስክንድር ነጋ ባቋቋመው የአማራ ፋኖ ህዝባዊ ድርጅት የጎጃም ተወካይ እንዲሁም በድርጅቱ ውስጥ ደግሞ የዲያስፖራ ጉዳዮች ኃላፊ ተደርጎ የተሾመው ማስረሻ ሰጤ መካከል ከፍተኛ መካረር መፈጠሩ ይታወቃል። ከሳምንት በፊት የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ የቀድሞ የትግል ጓዱ ማስረሻ ሰጤን ለማስመታት ታጣቂዎቹን ወደ አባይ ሸለቆ ማዝመቱ የሚታወስ ሲሆን በወቅቱ እርስ በርስ መታኮሳቸውም አይዘነጋም። ዛሬ ላይ የወጡ መረጃዎች ደግሞ የአማራ ፋኖ ህዝባዊ ድርጅት የጎጃም ተወካይ የሆነው ማስረሻ ሰጤ የዘመነ ካሴ የቅርብ ቤተሰቦችን እንዳገተ ተሰምቷል። ለዘመነ ካሴ ቤተሰቦች ቅርበት ያላቸው ምንጮች ያወጡት መረጃ እንደሚያመለክተው በባህር ዳርና በመራዊ እንዲሁም በዳንግላ ከተማ የሚገኙ የዘመነ ቤተሰቦች በማስረሻ ሰጤ ታጣቂዎች መታገታቸውን ገልጸዋል። በአማራ ፋኖ ህዝባዊ ድርጅት ሰብሳቢ እስክንድር ነጋ ቀጥተኛ ትዕዛዝ በዘመነ ቤተሰቦች ላይ እገታውን የፈጸሙት የማስረሻ ታጣቂዎች ናቸው የሚሉት ምንጮቹ፣ ከታገቱት የዘመነ ካሴ ቤተሰቦች መካከል ልጆቹና ወንድሞቹ ሳይኖሩበት አይቀርም በማለትም ገልጸዋል። በዘመነ ቤተሰቦች ላይ የተፈጸመው እገታ ትክክለኛ ዓላማ ምን እንደሆነ ባይታወቅም በአማራ ፋኖ በጎጃም የተያዙ የአማራ ፋኖ ህዝባዊ ድርጅት አባላትን ለማስለቀቅ እንደ መደራደሪያ ለማቅረብ ሊሆን እንደሚችልም ምንጮቻችን አመላክተዋል። በተያያዘ ዜና ደግሞ የአማራ ፋኖ ህዝባዊ ድርጅት ወኪሎች በሚል በአማራ ፋኖ በጎጃም የተያዙትን ጋዜጠኛ ወግደረስ ጤናውንና ዶክተር እንዳላማውን ጨምሮ በዘመነ ካሴ ቡድን ጎጃም ውስጥ የታገቱ ሌሎች በርካታ የእስክንድር ወኪሎችን ለማስፈታት እንቅስቃሴ እየተደረገ መሆኑን እየወጡ የሚገኙ መረጃዎች አመላክተዋል። ከዚህ በፊት በተደጋጋሚ ወኪሎቹን በሰላማዊ መንገድ ለማስፈታት ሙከራ ቢደረግም ፈቃደኛ ባለመሆናቸው ምክንያት ሌሎች አማራጮችን ለመጠቀም መገደዳቸውን ማመላከታቸው ይታወሳል።
ከሳምንት በፊት ደግሞ የአማራ ፋኖ ህዝባዊ ድርጅት መሪ የሆነው እስክንድር ነጋም ጋዜጠኛ ውግደረስ ጤናውን ጨምሮ በአማራ ፋኖ በጎጃም የታገቱ ሰዎች በሙሉ እንዲለቀቁ የመጨረሻ ማስጠንቀቂያ ለዘመነ ካሴ በቀጥታ መላኩን መዘገባችን ይታወሳል። ፋኖን እንደ ሄዝቦላ የማጥፋት እቅድ መኖሩ ተሰማ። በእስራኤልና በሊባኖስ ታጣቂ ቡድን ሄዝቦላ መካከል ከሳምንታት በፊት የተጀመረው ጦርነት ተባብሶ በቀጠለበት በዚህ ሰዓት የሄዝቦላው መሪ ሼክ ሐሰን ነስረላ በእስራኤል የአየር ጥቃት መገደሉ ተሰምቷል። የእስራኤል መከላከያ ሰራዊት ከሰዓታት በፊት ባወጣው መግለጫ የአሸባሪዎች ቁንጮ እርምጃ ተወሰደበት ብሎ የሼክ ሐሰን ነስረላህን መገደል ይፋ ያደረገ ሲሆን፣ የሄዝቦላ ቃል አቀባይም መንፈሳዊ መሪያችንን አጣን ብሎ ባወጣው መግለጫ የሼክ ሐሰንን መገደል አረጋግጧል። በሊባኖስ ዋና ከተማ በቤይሩት ደቡባዊ ክፍል በሚገኘው ከምድር በታች በተሰራው የሄዝቦላ ዋና ማዘዣ ውስጥ እንዳሉ በእስራኤል የአየር ጥቃት የተገደሉት የሄዝቦላው መሪ ሼክ ሐሰን ነስረላ በእስራኤል መንግስት ለ30 ዓመታት ሲፈለግ እንደነበረም ታውቋል። በኢራን ድጋፍ እንደሚደረግለት የሚነገረው የሄዝቦላ መሪ ሼክ ሐሰን ነስረላህን ለመግደል የእስራኤል መከላከያ ሰራዊት 5000 ኪሎ ግራም የሚመዝንና እስከ 30 ኪሎ ሜትር ሰርጎ የሚገባ ፈንጂ መጠቀሟንም የአልጀዚራ ዘገባ አመላክቷል። የእስራኤል የመከላከያ ሰራዊት አዛዥ ሄሪዝ ሄልቪ የነስረላህ ሞት የእስራኤል ዜጎችን የነካ ሁሉ የትም ይሁን የት የእጁን ማግኘቱ የማይቀር እንደሆነ ማሳያ ነው ያሉ ሲሆን፣ የነስረላህ ሞት መሪውን በመምታት ተከታዩን መበተን የሚለው የእስራኤል አሸባሪዎችን የምትዋጋበት ስትራቴጂ ውጤታማነት ማሳያ ነው ብለውም የሼክ ሐሰን ነስረላህን መገደል አንቆለጳጵሰውታል። የኢትዮጵያ መንግስት የፋኖ እንቅስቃሴን ለማዳከም ሰሞኑን መሪውን በመምታት ተከታዩን መበተን በሚል በድሮን ጥቃት የተደገፈ አዲስ ስትራቴጂ ነድፎ መንቀሳቀስ መጀመሩን ከዚህ በፊት መዘገባችን ይታወሳል። ብልጽግና ያሰረጋቸው ፋኖዎች ተያዙ። የአማራ ፋኖ ህዝባዊ ድርጅት ሰብሳቢ የሆነውን እስክንድር ነጋን ለመግደል ፋኖን የተቀላቀሉ የመንግስት የደህንነት ሰዎች ሰሞኑን በቁጥጥር ስር መዋላቸው ተሰምቷል። መንግስት ፋኖን ከውስጥ ለመምታትና ለማዳከም በሚል ስትራቴጂ ከወራት በፊት ከአዲስ አበባ ጭምር በርካታ የደህንነት ሰዎች ፋኖን እንዲቀላቀሉ ያደረገ ሲሆን፣ መንግስት ፋኖ ውስጥ አስርጎ ያስገባቸው የደህንነት ሰዎች በተለያዩ አካባቢዎች የሚንቀሳቀሱ ፋኖዎችን ተቀላቅለው እስከ አመራርነት የደረሰ ቦታ መያዛቸውም ተሰምቷል። መንግስት ያሰረጋቸው ፋኖዎች የፋኖን እንቅስቃሴ የተመለከተ መረጃን በማውጣትም በርካቶች እንዲገደሉ እያደረጉ እንደሚገኝም የደረሰ መረጃ አመላክቷል። አሁን ላይ ደግሞ መንግስት የፋኖ አመራሮችን መግደል በሚል አዲስ ያወጣውን ስትራቴጂ ተግባራዊ ለማድረግ የሚንቀሳቀሱ በርካታ የመንግስት ፋኖች መኖራቸውን ያመለከቱት ምንጮች ከፋኖ አመራሮች አንዱ የሆነውንና የአማራ ህዝባዊ ድርጅት ሰብሳቢ የሆነውን እስክንድር ነጋን ለመግደል ሰርገው የገቡና እንቅስቃሴ ያደረጉ የደህንነት ሰዎች በፋኖ ቁጥጥር ስር እንደዋሉ ከሰሞኑ የሚወጡ መረጃዎች አመላክተዋል። ለጉዳዩ ቅርበት ያላቸው ምንጮች ያወጡት መረጃ እንደሚያመለክቱት አሁንም ድረስ በርካታ ሰርጎ ገቦች እንዳሉ መታወቁን ያመላክቱ ሲሆን፣ ከእነዚህ መካከል የእስክንድር የቅርብ ጠባቂ ከሆኑት መካከልም የተያዙ መኖራቸውን ጠቁመዋል። በዚህ ምክንያት ስጋት ላይ የሚገኘው እስክንድር በዙሪያው የሚገኙ ፋኖችን ለማመን እንደተቸገረ የገለጹት ለጉዳዩ ቅርበት ያላቸው ምንጮች እስክንድር ነጋ ለደህንነት በሚል ተሰውሮ እንደሚገኝና አሁን ላይ የት እንዳለ የሚያውቅ አለመኖሩን አመላክተዋል። ጉዳዩን በተመለከተ የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊ መምህር ምንተስኖቶ እንዳፈረው አስተያየቱን የሰጠ ሲሆን፣ ከብሔራዊ መረጃና ደህንነት ሰዎች ጋር በመነጋገር የሚሰሩ ሰዎችን በቁጥጥር ስር አውለናል በማለት ገልጿል። በቁጥጥር ስር ከዋሉት መካከል ከብልጽግና ኃላፊዎች ጋር በመነጋገር ገዳይ ቡድን ወደ እኛ እንዲመጡ ያደረጉ ሰዎችን በቁጥጥር ስር አውለናል ያለው ምንተስኖት፣ አሁን ላይ በአብዛኛው የፋኖ አደረጃጀት ውስጥ መረጃ በማቀበልና እርምጃ ለመውሰድ የተሰማሩ በርካታ የደህንነት ሰዎች እንዳሉም ተናግሯል። ቅጥረኛ ባንዳዎችን በመቅጠር ወደ ውስጥ አስርጎ በማስገባት ያው ኦፕሬሽን ለማስፈጸም ያው ጥረት እንድናደርግ መጀመሪያ መረጃዎች ስለነበሩ በዚህ ዙሪያ ላይ በመጀመሪያ ላነሳልህ የምፈልገው መነሻ የሚሆነው ግለሰቡ በወረዳ ደረጃ የብልጽግና ጽህፈት ቤት የሚሊሻ ጽህፈት ቤት ሰራተኛ አገልጋይ የነበረ እና ከጥቂት ጊዜ በኋላ ከወረዳ ከተማ ወደ ደብረ ብርሃን በመግባት ከብሔራዊና መረጃ ደህንነት አባላት ጋር
አብሮ የሚሰራ ግለሰብ ነበረ። ከሳምንታት በፊት እኛ እንተካከሰበታለን በሚባሉ አካባቢዎች ላይ ስምሪት ወስዶ ጥናት ሲያደርግና ይሄንን ተግባር ሊፈጸሙ የሚችሉ ታጣቂ ኃይሎችን ያመቻች ነበር። ይሄንን የመረጃ የፋኖ የመረጃና ደህንነት ምንጮች ሲከታተሉ መጨረሻ ላይ እኔም በጉዳዩ ገብቼ ነበርና ከተወሰኑ ታጣቂዎች ጋር ከተገናኘ በኋላ ዛሬ የአማራ ፋኖ ማለት የአማራ ህዝብ በመሆኑ በጉዳዩ በጣም ተቆርቁረው እነኛ የተመለመሉ ታጣቂዎችም ከኛ ጋር ሲሰሩ ነበር። የተወሰኑት የመንግስት አቅጣጫም ትምህርቱን የተሰጠውን በደረስንበት ሁኔታ በአለም ምክንያት በማድረግ ነበር ትምህርቱን ለመጠየቅ የተሞከረው እና ሰኞ ለታ ነው ከደብረ ብርሃን የተንቀሳቀሰው። ትናንት እዛ አካባቢ የኛ ወደምንገኝበት አካባቢ መንቀሳቀሱን መረጃ ደህንነቶችን ሲከታተሉ ነበር። በዛሬ ዕለት ያው በቁጥጥር ስር ውለዋል። አቡነ ሉቃስ አቡነ ማቲያስን ተቃወሙ። ከቀናት በፊት የደመራ በዓልን አስመልክቶ ብፁዕ አቡነ ማቲያስ ባደረጉት ንግግር በአማራ ክልል እየተደረገ ስላለው እልቂት ምንም አለማለታቸው አቡነ ሉቃስን ጨምሮ በብዙዎች ዘንድ ተቃውሞ ቀስቅሷል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድን ግንባሩን ብላችሁ ግደሉት ብለው በህዝብ በፊት ቅስቀሳ በማድረግ የሚታወቁትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውግዘት የተላለፈባቸው ብፁዕ አቡነ ሉቃስ የአቡነ ማቲያስን የደመራ ዕለት ንግግር መቃወማቸው ተሰምቷል። በአዲስ አበባ ከተማ መስቀል አደባባይ በተከበረው የደመራ በዓል ላይ ንግግር ያደረጉት ብፁዕ አቡነ ማቲያስ ባለፉት ዓመታት ሲፈታተኑን የቆዩ ችግሮች መስቀሉ ባስተማረን ሰላማዊ መንገድ እልባት እንዲያገኝና ህዝባችን ያለምንም ስጋት ወጥቶ እንዲገባ መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን በማለት ዘለግ ያለ ንግግር ማቅረባቸው ይታወሳል። አሁን ላይ ታዲያ ይህንን ንግግራቸውን ተከትሎ በትግራይ ክልል እንደነበረው ሁሉም ቤተክርስቲያን አሁንም በአማራ ህዝብ ጭፍጨፋ ላይ ዝምታን መምረጧ እንዳሳዘናቸው አቡነ ሉቃስ መናገራቸውን ዛሬ የደረሰ መረጃ አመላክቷል። አቡነ ሉቃስ ከዚህ በተጨማሪም ቤተክርስቲያን ይህንን ለማውገዝ አለመቻሏ አሳዛኝ ሆኖ እያለ ጉዳዩን በተመለከተ እውነቱን የሚናገሩትን ደግሞ በማውገዟ ተገቢነት የሌለው ተግባር በመፈጸም ላይ ትገኛለች በማለት አቡነ ማቲያስን ወቅሰዋል። ከዚህ ጋር በተገናኘ ልክ በትግራይ ክልል እንደተደረገው የአማራ ሲኖዶስ ለመመስረት እንቅስቃሴ መጀመሩን ከዚህ በፊት መዘገባችን የሚታወስ ሲሆን አሁን ላይ በርካታ በአማራ ክልል የሚገኙ የሃይማኖት አባቶች ሐሳቡን ደግፈው መቆማቸውም ተሰምቷል። በዚህም በውጭ ሀገር የሚገኙ የሃይማኖት አባቶች የፋኖ ትግልን በተመለከተ ከፍተኛ ድጋፍ እያደረጉ ሲሆን የአማራ ትግልን ለመደገፍ መስራት እንዳለባቸውና ይህንን መንግስት ተሸክመን መቀጠል የለብንም በማለት ሐሳባቸውን እያጋሩ ይገኛሉ። የጎንደር ህዝብ እየታገለ ነው ያለው። የጎጃም ህዝብ እየታገለ ነው ያለው። የሌላም ህዝብ እየታገለ ነው ያለው። ስለዚህ እኛ በዘር የተከፋፈለ ሳይሆን ለዚህ ህዝብ ምን እናድርግለት ነው? ምን እንርዳው ነው? ከመከራ ምን እናውጣው ነው? እስከ መቼ ድረስ እስከ መቼ ነው ይህን መንግስት በጫንቃችን ተሸክመን የምንጓዘው? የሃይማኖት አባቶች ከዚህ ሲስተም ምን መስራት ነበረባቸው? ሰው በሚደበደብበት ሰው በሚጨፈጨፍበት ሰው በሚታሰርበት ጊዜ የቤተክርስቲያን አባቶችን ለመንግስት ማስጠንቀቂያ መስጠት ይገባው ነበር። ወጣቱ በስደት እየወጣ ነው ያለው። ወጣቱ በባህር እየገባ ነው ያለው። ወጣቱ ችግር ውስጥ ላይ ነው ይገባል። በሃይማኖታችን በተሐድሶ ጥምረት ቤተክርስቲያን እያናወጧት እንደ አሳ። ከዚህ በተጨማሪ ደግሞ ፋኖን የተቀላቀሉ የሃይማኖት አባቶች መኖራቸው የተሰማ ሲሆን በተለያዩ አካባቢዎች በመንቀሳቀስም በህዝቡ ዘንድ ቅስቀሳ በማድረግ ላይ እንደሆኑም የሚወጡ መረጃዎች ያመላክታሉ። ግን ጀግናው ፋኖ ገሰገሰ። ጀግናው አይደል እንዴ? ደሳ 95%ን የፋኖ አባል አድርገነዋል። ስለዚህ እኛ ደግመን እንከብራለን፣ እንነግሳለን፣ ልጆቻችን እናነግሳለን። እዚህ በኋላ ግን የምናነግሰው የማንን ልጅ መሰላችሁ? የእናንተን ልጆች ነው። የማን ልጅ መሰለ የሚነግሰው? የማን ይመስላችኋል? የእናንተ ልጆች ናቸው። ያን ፖለቲከኛ ለማጥፋት ገብታችኋል። የምዕራባውያን አስተምሮት አስወጥተን የሀገራችንን በቀል የሆነውን ልጆቻችንን አስተምሮት ለማምጣት ነው የሁሉም የሚለፋው። ስለዚህ የኢትዮጵያ ሰንደቅ ዓላማ ጠፍቶ እየክልሉ ሰጥቶ ሀገራችን ተገንጥሎ አሁን ሁሉም ሀገር የራስ ሀገር ሀገር ለማድረግ ነው። እንደ ኤርትራ እንደ ጅቡቲ ለማድረግ ትንሽ ቀን ቀርቶ ነበር። ግን ጀግናው ፋኖ ገሰገሰ። ጀግናው አይደል እንዴ? ደስ አላችሁ? ወደፊት ቀድሟል። አሁን ብነግራችሁ 75% ተሸንፈዋል።
ለደመራ በዓል የተሰበሰቡ ፋኖች አደጋ ገጠማቸው። ከዚህ ጋር በተገናኘ ደግሞ ትምህርት እንዲጀመር የሚቀሰቀሰው መንግስት ትምህርት ቤቶችን ማፍረስ ጀምሯልም ተብሏል። በአማራ ክልል እየተደረገ በሚገኘው ጦርነት ላይ በክረምቱ የአየር ንብረት ጸባይ ምክንያት መንግስት አቋርጦት የነበረውን የድሮን ጥቃት በስፋት መጀመሩ ተሰምቷል። በተለይም ከሳምንት በፊት በባህር ዳር ከተማ ውስጥ በተደረገ የመከላከያ ጀነራሎች ምስጢራዊ ስብሰባ ላይ ውጊያዎች ላይ የአየር ኃይል ከፍተኛ ድጋፍ እንዲያደርግ መጠየቁን ከውስጥ ምንጮቻችን እንደሰማን መዘገባችን ይታወሳል። ይህንን ተከትሎ ደግሞ በአንዳንድ ቦታዎች የድሮን አሰሳ ተጀምሯል መባሉንም መዘገባችን የሚታወስ ሲሆን፣ አሁን ላይ ደግሞ በከፍተኛ ሁኔታ የድሮን ጥቃቶች እየተፈጸሙ እንደሚገኙ እየወጡ ያሉ መረጃዎች አመላክተዋል። በደቡብ ጎንደር ዞን አዲስ ዘመን ከተማ ዙሪያ የደመራ በዓልን ለማክበር የተሰባሰቡ የፋኖ ኃይሎች ላይ በተፈጸመ የድሮን ጥቃት በርካቶች መገደላቸው ተሰምቷል። በደቡብ ጎንደር ዞን የሊቦ ከምከም ወረዳ መቀመጫ በሆነችው አዲስ ዘመን ከተማ ዙሪያ ልዩ ቦታው ሚካኤል ደብር በመባል በሚታወቀው ቀበሌ መስከረም 16 ቀን 2017 ዓ.ም ከረፋዱ 3 ሰዓት ገደማ ላይ በተፈጸመው ጥቃት ከተሰዉ የፋኖ ኃይሎች በተጨማሪ በአካባቢው የነበሩ ንጹሃን ላይም ጉዳት መድረሱን የዓይን እማኞች ተናግረዋል። ከዚህ ጋር በተገናኘ ዜና ደግሞ በአዊ ዞን ፋግታ ለኮማ ወረዳ ውስጥ ድማማ በተባለ አካባቢ ላይ በሚገኝና የፋኖ ኃይሎች ሰፍረውበታል በተባለ አንድ ትምህርት ቤት ላይ በተፈጸመ ጥቃት ከፍተኛ ጉዳት መድረሱ ተሰምቷል። ጥቃቱ የተፈጸመው በቦታው የሚገኙ የፋኖ አመራሮችን ለመምታት በማሰብ እንደሆነ ያመላከተው የደረሰ መረጃ በቦታው አንድ ማንነቱ ያልተጠቀሰ ከፍተኛ የፋኖ አመራር እንደነበረም ተሰምቷል። በጥቃቱ የደረሰውን ጉዳትና የሞተ ሰው ስለመኖሩ የወጣ መረጃ ባይኖርም መርጌታ አብርሃም የተባለው የአማራ ፋኖ በጎጃም ምክትል ጽፈት ቤት ኃላፊ የደረሰውን ጉዳት በተመለከተ አንዳንድ መረጃዎችን አጋርቷል። መንግስት ትምህርት እንዲጀመር በጎን እየቀሰቀሰ ነገ ፋኖ ይሆናሉ ብሎ ያሰባቸውን ህፃናት ለማጥፋት ሞክሯል ሲል የገለጸው የጽፈት ቤት ኃላፊው መንግስት እየፈጸመ ያለው ተግባር ተስፋ እንደቆረጠ ያመላከተ ነው ሲልም ተናግሯል። መርጌታ አብርሃም እባላለሁ። የአማራ ፋኖ በጎጃም ምክትል ጽፈት ቤት ኃላፊ ነኝ። ትምህርት ቤት አስመዝግቡ እያለ ተማሪዎችን እየቀሰቀስን ባለንበት ሰዓት ተማሪዎች ወደ ትምህርት ቤት እንዲሄዱ ፋኖን ያስቀራቸው እያለ እየቀሰቀሰ ባለበት ሰዓት አስቡ፣ ትምህርት ቤት ነው የተመታው ማለት ነው። ይህ ሆን ተብሎ ተማሪዎች መኖራቸው ተረጋግጦ መኖር አለመኖራቸው እሱ ሆን ብሎ ድሮን የላከው አንደኛም ተቋማትን ለማፍረስ ነው፣ ሁለተኛ ደግሞ ተማሪዎችን ለማጥፋት የአማራን ትውልድ ለማጥፋት ተተኪ ትውልድ እንዳይከሰት ቢኮዝ ተማሪዎች የነገ ፋኖች ናቸው ብሎ ስለሚያስብ የፋኖ ተተኪዎች ተማሪዎች ናቸው ብሎ ስለሚታሰብ ሆን ተብሎ የመጣ ድርጊትና ጥቃት ነው ማለት ነው። ስለዚህ ይህን ጥቃት እናወግዛለን። ትምህርት ቤት የሚማሩ ተማሪዎችን በድሮን እየመታ ትምህርት ያስቆመው ፋኖ ነው ይላል እና ይሄ የአሸባሪ መንግስት ባይዘው ይሄ ተስፋ የቆረጠ መንግስት የመጨረሻ መገለጫው ነው። ይሄ በዓለም ላይ ሊወድቁ ሲሉ መንግስታት የመጨረሻ አማራጭ የሚሉትን መሳሪያ ይጠቀማሉ። የመጨረሻ አማራጭ የሚሉትን ህዝብ ተስፋ ይቆርጥበታል ብሎ የሚያስቡትን እርምጃ በሙሉ ይጠቀማሉ ማለት ነው። ይህን አይተናል፣ በአውሮፓ ሀገሮች አይተናል፣ በአፍሪካ ሀገሮች አይተናል። ሊወድቁ ሲሉ ምን ስራ እንደሰሩ ማለት ነው። ስለዚህ ይሄ የመጨረሻ አማራጭ ነው፣ ተስፋ እንቆርጥም። ነገር ግን አሁንም ቢሆን የአማራ ባለስልጣናት የሚጻፍላቸውን እንደ ሞንታርቦ ከመጮህ ይልቅ ህጻናት የሚሞቱ በእንዲህ አይነት በድሮን የሚሞቱ ህጻናትን የሚጨፈጨፍ በህዝብ የተሰራ ትምህርት ቤት የሚፈርስን ትምህርት ቤት ቢታደጉ ይሻላቸዋል። የአማራ ፋኖ በጎጃም ሻለቃ አመራር በዛሬው ዕለት ለመንግስት እጁን መስጠቱ ተሰማ። በፋኖ አመራሮች የባንዳነት ተግባር ምክንያት በርካታ የፋኖ አባላት ከትግሉ ውጭ እየሆኑ ነውም ተብሏል። በአማራ ክልል የትጥቅ ትግል እያደረገ የሚገኘው ፋኖ በአመራሮቹ መካከል የተፈጠረው አለመግባባትና ሽኩቻ ከጊዜ ወደ ጊዜ ትግሉን በከፍተኛ ሁኔታ እየጎዳው ይገኛል። በአመራሮች ምክንያት ከሚፈጠሩ የእርስ በርስ ውጊያዎች በተጨማሪ ከዚህ በፊት በጎንደሬው ውባንታ ባተና ሌሎች ላይ እንደተፈጸመው ሁሉ ጠላቴ ነው ብለው ያሰቡትን የፋኖ አደረጃጀት ሚስጥር ለመንግስት አካላት አሳልፎ በመስጠት እንዲመታ እያደረጉ እንደሚገኝም ይነገራል። በእነዚህ የፋኖ አመራሮች የባንዳነት ተግባር ምክንያት በርካታ የፋኖ አባላት ከትግሉ ውጭ እየሆኑ መምጣታቸውን እየወጡ የሚገኙ መረጃዎች ያመላክታሉ። በዚህም ምክንያት በርካታ የፋኖ አባላት ትግሉ በቃኝ በማለት ወደ ቤታቸው እየተመለሱ ሲሆን፣ ጥቂቶቹ ደግሞ ለመከላከያ ሰራዊት እጅ ሰጥተዋል። ከሳምንት በፊት በኮሎኔል ፋንታው ሙሃቤ ስር ሲንቀሳቀስ የነበረው የላኮ መንዛ ክፍለ ጦር ዋና አዛዥ የሆነው ሻለቃ መሐመድ አወልን ጨምሮ ሻለቃ ግርማ አሳልፍ እንዲሁም በርካታ ፋኖዎች እጅ መስጠታቸውንና በፋኖ አመራሮች መካከል እየተደረገ ያለው ሴራ ተስፋ ስላስቆረጣቸው እጅ መስጠታቸውን መናገራቸው አይዘነጋም።
ከቀናት በፊት ደግሞ ኢንጂነር ሙሉ ዓለም በውቀት የተባለው የፋኖ አመራር ከአማራ ፋኖ በጎጃም ራሱን ማግለሉን አስታውቋል። የቀድሞው የጎንደር ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት የነበረውና የወጣትነት እድሜውን ከሰላማዊ ትግል እስከ ትጥቅ ትግል ድረስ የታገለው ኢንጂነር ሙሉ ዓለም በአምስተኛ ክፍለ ጦር አመራሮች በደረሰበት ከባድ ግፍ ምክንያት ነው ራሱን ከትግሉ እንዳገለለ የገለጸው። የሻለቃ ሰብሳቢ የነበረው ሙሉ ዓለም ራሱን እንዳገለለ ባሳወቀበት ጽሑፍ ላይ ከጀግና የአማራ ልጆች ጋር በመሆን እጅግ መራርና አስፈሪ የጨለማ ጊዜያቶችን አሳልፌያለሁ ሲል የገለጸ ሲሆን፣ ነገር ግን ትግሉ ፍሬ ባፈራበትና የብርሃን ጮራ ባየንበት በዚህ ሰዓት ከፍተኛ በደልና እንግልት ደርሶብኝ ተገፍቼ ከትግሉ እንድርቅ ተገድጃለሁ በማለት ይፋ አድርጓል። ከሳምንታት በፊት ይህንን መረጃ ይፋ ያደረገው ኢንጂነር ሙሉ ዓለም በእውቀት ዛሬ ላይ ደግሞ እጁን ለመከላከያ ኃይል መስጠቱን የሚወጡ መረጃዎች አመላክተዋል። ድምፃዊ ዳኜ ዋለ በማዲንጎ ሞት ተጠረጠረ። ከዓመት በፊት ከዚህ ዓለም በድንገት በሞት የተለየው የድምፃዊ ማዲንጎ አፈወርቅ የቅርብ ቤተሰቦች የአርቲስቱን አሟሟት በተመለከተ አዲስ መረጃ አውጥተዋል። ሀገር ወዳዱና ጎንደር ካፈራቻቸው አርቲስቶች መካከል አንዱ የሆነው ድምፃዊ ማዲንጎ አፈወርቅ ሞት ጀርባ የታዋቂው ድምፃዊ ዳኜ ዋለ እጅ አለበት የሚሉ አጠራጣሪ መረጃዎች መኖራቸውን ከድምፃዊ ማዲንጎ የቅርብ ቤተሰብ አባላት የተገኘ መረጃ አመላክቷል። ገና በልጅነቱ የሀገር መከላከያ ሰራዊትን የተቀላቀለውና የሙዚቃ ህይወቱን በሀገር መከላከያ ሰራዊት የሙዚቃ ቡድን ውስጥ የጀመረው በሀገር ፍቅርና በጠንካራ ኢትዮጵያዊነቱ የሚታወቀው ድምፃዊ ማዲንጎ ከዚህ ዓለም በሞት ከተለየ 2 ዓመታት አልፈዋል። ኢትዮጵያ ችግር በገጠማት ወቅት ሁሉ ፈጥኖ የሚደርሰው ድምፃዊ ማዲንጎ በኢትዮ ኤርትራና በሰሜኑ ጦርነት ወቅት ከመከላከያ ሰራዊት ጎን በመሰለፍ በሙያው ከፍተኛ አስተዋጽኦ ሲያደርግ እንደነበረም ይታወቃል። ድምፃዊ ማዲንጎ ለሀገር ባበረከተው አስተዋጽኦ ከ3 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ እጅ የእውቅና ሽልማት እንደተበረከተለት ይታወቃል። አሁን ላይ ታዲያ የአርቲስቱን የ2ኛ ሙት ዓመት አስመልክቶ ከማዲንጎ አፈወርቅ ቅርብ ወዳጆች የወጡ መረጃዎች የአማራ ፋኖ በጎጃም ሰብሳቢ የሆነው የዘመነ ካሴ ቅርብ ጓደኛ የሆነው እና ከቅርብ ጊዜ ወዲህ የአማራ ብሔርተኝነትን የሚያቀነቁኑ ሙዚቃዎችን መልቀቅ የጀመረው ታዋቂው ድምፃዊ ዳኜ ዋለ ከማዲንጎ ሞት ጋር በተገናኘ እጁ እንዳለበት የሚያመላክቱ አጠራጣሪ መረጃዎች መኖራቸውን አመላክተዋል። የድምፃዊ ማዲንጎ አፈወርቅ የቅርብ ወዳጆች ድምፃዊ ዳኜ ዋለ ድምፃዊ ማዲንጎ አፈወርቅን የአማራ ብሔርተኝነት እንቅስቃሴን እንዲቀላቀል በተደጋጋሚ ይጠይቀው እንደነበርና በዚህ ጉዳይ በተደጋጋሚ ይጋጩ እንደነበር ገልጸዋል። ድምፃዊ ማዲንጎ በኢትዮጵያዊነቱ እንደሚያምንና እንደዚህ አይነት ከፋፋይ ብሎም ብሔርተኛ በሆነ አስተሳሰብ ላይ እንደማይሳተፍ በመግለጹ በተደጋጋሚ ከዳኜ ጋር ሲጋጩ እንደነበር የሚገልጹት የቅርብ ወዳጆች ድምፃዊው ከዚህ ዓለም በሞት ከመለየቱ በፊት በድምፃዊ ዳኜ ዋለ በኩል የአብይ ተላላኪ የሚል የስም ማጥፋት ዘመቻ ተከፍቶበት እንደነበርም ያስታውሳሉ። ዳኜ ዋለ በተደጋጋሚ ማዲንጎን እሰራለታለሁ በማለት ሲዝት ነበር የሚሉት የቅርብ ወዳጆቹም ማዲንጎ ከዚህ ዓለም በሞት በተለየበት ቀን ለመጨረሻ ጊዜ አብሮት የነበረው ድምፃዊ ዳኜ ዋለ እንደነበርም ገልጸዋል። በዕለቱ ማዲንጎ እና ዳኜ ዋለ ናይት ክለብ ውስጥ አንድ ላይ ሲሰሩ እንደነበር የሚጠቁሙት የማዲንጎ የቅርብ ሰዎች ማዲንጎ የሞተው በተመረዘ መጠጥ ምክንያት እንደሆነም ያመለክታሉ። ማዲንጎ ለመጨረሻ ጊዜ አብሯቸው ከነበሩ ሰዎች መካከል አንዱ ድምፃዊ ዳኜ ዋለ እንደነበር የሚጠቁሙት የማዲንጎ የቅርብ ወዳጆች ከድምፃዊ ሞት ጋር በተገናኘ የዳኜ ዋለ እጅ አለበት የሚሉ አጠራጣሪ መረጃዎች መኖራቸውን አስረድተዋል። በሁለቱ መካከል የነበረውን ጸብ የሚያውቁና በማዲንጎ ሞት ላይ የዳኜ ዋለ እጅ አለበት ብለው የሚያምኑ የማዲንጎ አፈወርቅ ወዳጆች ዳኜ ዋለን በዕለቱ ለቅሶ ለመድረስ ወደ ማዲንጎ ቤት በመጣበት ወቅት ወደ ውስጥ እንዳይገባ ማድረጋቸውን የሚያስታውሱት የቅርብ ወዳጆቹም በዚያውኑ ዕለት ድምፃዊ ዳኜ ባልታወቁ ሰዎች ድብደባ እንደተፈጸመበትና እሱም በዕለቱ ድብደባ ተፈጽሞብኛል በማለት በማህበራዊ ትስስር ገጹ ማሳወቁንም ያስታውሳሉ። ከማዲንጎ ሞት በኋላ የአማራ ብሔርተኝነትን እንቅስቃሴ በይፋ የተቀላቀለውና ፋኖን የሚያወዱስ ሙዚቃዎችን በተከታታይ መልቀቅ የጀመረው ድምፃዊ ዳኜ ዋለ መንግስት በድምፃዊ ማዲንጎ አፈወርቅ ሞት ላይ ጥብቅ ምርመራ ማድረግ መጀመሩን ተከትሎ በእነ ወርቁ አይተነው እርዳታ ከሀገር እንደወጣም የማዲንጎ የቅርብ ወዳጆች አመላክተዋል።
ድምፃዊ ዳኘው አለ መንግስት በማዲንጎ አሟሟት ዙሪያ ምርመራ መክፈቱን ተከትሎ ከጉዳዩ ሽሽትና ምርመራውን ለመጠምዘዝ የፋኖ ትግልን እንደተቀላቀለና አሁንም ድረስ በዱባይ እንደሚገኝ ታውቋል። ድምፃዊ ዳኘው አለ ግን ማዲንጎ ታላቅ ወንድሜ የሙያም አባቴ ነበር፣ ከማዲንጎ ሞት ጋር ስሜን የሚያነሱ ለአማራ ህዝብ ድምፅ መሆኔ እረፍት የነሳቸውና የፋኖ እንቅስቃሴ ስጋት የፈጠረባቸው የፋሽስቱ አብይ አህመድ ተላላኪዎች ናቸው በማለት በተደጋጋሚ ምላሽ እንደሚሰጥ ከድምፃዊው የቅርብ ወዳጆች ያገኘነው መረጃ አመላክቷል። ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።